ሳምሰንግ አንድ በጣም የተተቸበት እቃ ላሳያችሁ። መተቸት ብቻም ሳይሆን ደግሞ በጣም የሚገርም አሪፍ እቃ ነው ይዘው የመጡት። የመጨረሻው አዲሱ ኢርበዳቸው ነው፣ ጋላክሲ በርስ ሪፕሮ ይባላል። ይሄኛው በርስ ሪፕሮ እና ስሪው ማለት ነው። የተተቸበት ሁለት ምክንያት፣ የመጀመሪያው ዲዛይኑ ነው። ዲዛይኑ ቃል በቃል ማለት ትችላላችሁ እግር በእግር ተከትሎ የአፕል ኤርፖድን ዲዛይን ነው ይዘው የመጣው። ኮፒ ነው ያደረጉት፣ ግን የተሻለ እቃ ነው ይዘው የመጡት። ጋላክሲ ከዚህ በፊት ሲታወቅበት የነበረው የራሳቸው ዲዛይን አለ። ይሄ እንደዚህ ጆሮ ውስጥ የሚገባው ስቲም ዲዛይን የሚባለው የአፕል ዲዛይን ነው። ፈተና ላይ የሆነ ተማሪ ከእናንተ ኮርጆ ሰርቶ ፈተናው ሪዛልቱ ሲመጣ የተሻለ ሪዛልት ይዞ እንደመጣው ተማሪ ብላችሁ አስቡት። የመጀመሪያው በጣም የወደድኩት ነገር መሰላችሁ፣ እዚህ ኢርበዱ ላይ ይሄ ታች ኤሪያ ነው። ቮሊዩም መጨመር ትችላላችሁ፣ ቮሊዩም መቀነስ ትችላላችሁ። እየነካችሁት ፕሌይ ፖዝ ምናምን ማድረግ ትችላላችሁ። ጀስቸር ነው። ሌላ ደግሞ ለየት ያለ ነገር ኢርበዱን እንደምታዩት ይበራል። ይሄ ጀስት ለሉክ ብቻም ሳይሆን ጥቅም አለው። ለምሳሌ አሁን ቢጠፋባችሁ ስልካችሁ ላይ ገብታችሁ ፋይንድ ማይ ኢርበድስ የሚል አለ፣ ድምፅ ይሰጣችኋል። ድምፅ መስጠትን ብቻ ሳይሆን ይሄ ብሊንክ ብሊንክ እያደረገ የት አካባቢ እንደሆነ ያሳያችኋል። ስፔሻሊ በማታ ከሆነ ማለት ነው። አሁን ለምሳሌ ኢርበዱ ቢጠፋባችሁ ስልካችሁ ላይ መታችሁ እዚህ ጋር ፋይንድ ማይ ኢርበድ የሚል አፕሊኬሽን አለ። ፋይንድ ማይ የሚል አለ። እዚህ ጋር ሪንግ ስትሉት እንደምታዩት ፕሌይ ሳውንድ የሚል ኦፕሽን አለው። መጮ ይጀምራል ኢርበዱ እና ብሊንክ ብሊንክ ያደርጋል። ይታያችኋል አይደል? ሌላ ጽድት ያለ ፊቸር ደግሞ ማለት ነው ቮይስ ኮማንድ አለው። ኢርበዳችሁን አድርጋችሁ በቮይስ ብቻ ማለት ነው። ለምሳሌ ስልካችሁ ሲጠራ አንሰር ኮል ስትሉት ራሱ ያነሳል። ቮሊዩም አፕ ስትሉት ድምፁን ይጨምራል። ቮሊዩም ዳውን ስትሉት ራሱ ምንም ነገር ሳትነኩ ማለት ነው። ቮሊዩም አፕ፣ ቮሊዩም አፕ፣ ኔክስት ሶንግ። ኢርበዳችሁን የሆነ ቦታ ጥላችሁ ከሄዳችሁ ወዲያው ስልካችሁ ላይ ኖቲፊኬሽን ይደርሳችኋል። ይሄ በጣም አሪፍ ፊቸር ነው። አንዷን እንኳን ጥላችሁ ብትሄዱ ረስታችሁ ብትሄዱ ወዲያው ሌፍቱን ጥላችሁ ከሄዳችሁ ለምሳሌ ሌፍት ኢርበድ ና ዲቴክትድ ብሎ ወደ ስልካችሁ ጋር ይመጣል። ተመልሳችሁ ማግኘት ትችላላችሁ። ሲቀጥል ፋይንድ ማይ አፕ አለ። ሳምሰንግ ስልክ ተጠቃሚ ከሆናችሁ በማፕ መፈለግ ትችላላችሁ። አንድ የመጨረሻ ፊቸር፣ ብዙ ፊቸሮች ነው ያሉት። እኔ የወደድኳቸውን ፊቸሮች ነው እየነገርኳችሁ ያለሁት። ባትሪ ካለቀባችሁ እና ስልካችሁ ሪቨርስ ዋይርለስ ቻርጂንግ ሰፖርት የሚያደርግ ከሆነ ይሄ የነበረም ነገር ነው ከዚህ በፊትም፣ የስልካችሁ ጀርባ ላይ በማስቀመጥ ቻርጅ ማድረግ ትችላላችሁ። የ15 ደቂቃ ምናምን ቻርጅ ኦልሞስት የአንድ ሰዓት ሊስኒንግ ታይም ይሰጣችኋል። እና ደግሞ የጋላክሲ ዋች ተጠቃሚ ከሆናችሁ የኢርበዳችሁን ነገር ሰዓታችሁ ላይ መጠቀም ትችላላችሁ። እዚህ ጋር እንደምታዩት ኖይስ ካንስሊንግን ኦን ማድረግ ትችላላችሁ። አዳፕቲቭ ሞዱን፣ ብዙ ነገሮችን እዚህ ጋር ኮንትሮል ማድረግ ትችላላችሁ፣ እዛው ሰዓታችሁ ላይ ማለት ነው። እነዚህ በዶች አሁን ከውጭ የምትገዙት ከሆነ 250 ዶላር ነው። ሴል ላይ ምናምን የምትገዙት ከሆነ ይቀንሳል። እዚህ ሀገር አሁን ከ28 ሺህ ብር እስከ 32 ሺህ ብር ባለው ሬንጅ ነው እየተሸጠ ያለው። በሚቀጥለው ቪዲዮ እስከምንገናኝ